እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ፓስታ በስጋ ሶስ እኔ እንዴት እንደምሰራ አሳያችኋለሁኝ። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሏን መጫን አትርሱ። አሁን ለፓስታዬ ምን እንደምጠቀም አሳያችኋለሁ። መጀመሪያ ሶሱን ነው የምሰራው። ነጭ ሽንኩርት እዚህ ጋር አዘጋጅቻለሁ። ቀይ ሽንኩርት የደቀቀ አዘጋጅቻለሁ። ስጋ የተከተፈ በእጄ ከትፌ አዘጋጅቻለሁ። ቁንዶ በርበሬ፣ ጨው፣ ዘይትና የደቀቀ ቲማቲም ፍረሹን ፈጭቼ አዘጋጅቻለሁ። እዚህ ጋር ደግሞ የስጋ መጥበሻ ደረቁ የተፈጨው ማለት ነው። እሱን አዘጋጅቻለሁኝ። አሁን መስራት እጀምራለሁ ማለት ነው። መጀመሪያ ሶሴን ነው የምሰራው። ከዛ ፓስታ ዋናው አንዱ ግብአታችን ነው። ፓስታችንን በኋላ ነው የምቀቅለው። መጀመሪያ ድስታችንን እናግልና መጀመሪያ ትንሽ ዘይት እናረጋለን። አልበዛብኝም። ፓስታ ይፈልጋል ዘይትም ደግሞ ያው መልሼ መጨመሪያ ይቀር። ከዛ ነጭ ሽንኩርታችንን ጠበስ እናረግና ቃናው እስኪወጣ ድረስ ጠበስ እናረጋታለን ማለት ነው። ከዛ ቀይ ሽንኩርቴን እጨምራለሁ። ቀይ ሽንኩርቴን ትንሽ ቀይ ሽንኩርታችንን ጠበስ እናደርገዋለን። አሁንም እንደዚህ ሳደርገው ዘይቱ አሁንም ትንሽ ይቀራል። ፓስታ መኮረኒ ያው ትንሽ ዘይት ይፈልጋል። እኔ የምወደው እንደዛ ነው። ሶሱ ድርቅ ካለ ቅባት የሌለው ከሆነ አይጣፍጥም። ፓስታ መኮረኒ ትንሽ ዘይት ይፈልጋል። እንደምትፈልጉት ነው የምታደርጉት፣ ግን ሶሱ ላይ ትንሽ ዘይት ሲኖረው ነው የሚጣፍጠው። ከዛ እናበስላለን ማለት ነው። ያው እንደዚህ እናበስላለን። ትንሽ ነው ያበሰልኩት። እንደ ወጥ ብንሰራ ጎልደን እስከሚሆን ምናምን የሚለውን እኔ ለፓስታ አልጠብቅም። ቲማቲሜን ደግሞ ጨምራለሁ። ፍረሽ ቲማቲም ራሴ ፈጭቸው ነው። ከቻለን እሱን መጠቀም ጥሩ ነው። የታሸገውን በተቻለን እጠቀማለሁ። አልፎ አልፎ ግን በቻልነው አቅም ፕሪዘርቫቲቭን ለማስወገድ ማቆያቸው እሱን ላለመመገብ ስንችል እንደዚህ ራሳችን እኔ እየሰራ ያለው ብዙ ነው አሁን እና ይሄንን 2-3 ቀን መጠቀም እንችላለን። አንዴ ብንሰራ እንደዚህ። አሁን ደግሞ ትንሽ ቲማቲሙ ጋር ትንሽ አበስላለሁ። አሁን እንደዚህ የተንተከተከልኝ ነው። ቅድም ያላሳየኋችሁ ማሳየት የረሳሁት ነገር ማለት ነው። ከለሩን ይታውታላችሁ አይደል? አሁን የሚያምር ከለር እንዲሆንልን የቲማቲም ድልህ ይሄንን እኔ 1-2 የሾርባ ማንኪያ አደርጋለሁ። የሚፈልግ ሰው ትንሽ በርበሬ መጠቀም ይችላል። የምትወዱት ቃና የምትወዱትን ማለት ነው። እኔ የቲማቲም ድልሁን 2 ሾርባ ማንኪያ ለከለሩ ትንሽ ከለሩን ቀየር እንዲያደርግልኝ ማለት ነው። ጥቁር ያለው ነው። ከዛ ስጋዬን ጨምራለሁ። አብሬ ነው ማበስላችሁ። ሁሉንም ብዙ አላበሰልኳቸውም። ጭምር ነው አይታችሁ ከሆነ
የእሳቴን መጠኑን ቀነስ አድርጌዋለሁኝ። አሁን ሳናቋርጥ እጃችንን ትንሽ ስጋው እንዳይያዝ ማለት ነው። ስጋ ይሄ የተፈጨ ስጋ ነገርና እኔ በእጄም ብከትፈውም እኔም የደቀቀ ስጋ በተን ካላረግነው እዛው ላይ ያለ የሚበስል ከሆነ አንድ ላይ ይያያዛል። ከበሰለ በኋላ ከተያያዘ ደግሞ አይፈርስም። አሁን ይሄንን በትንሽ እሳት ብዙ ባልበዛ እሳት አልፎ አልፎ እየመጣን እያማሰልን ረጅም ትንሽ ሰዓት ይፈልጋል። አልፎ አልፎ እየመጣን ቲማቲሙ ገና ውሃ ይተፋል። ገና ብዙም አልበሰለም። ራሱ ቀስ እያለ እየተንተከተከ እየመጣው እንዴት እንደሆነ አሳያችኋለሁ። ቀስ እያለን እናበስላለን ማለት ነው። እንደዚህ እየከፈትን ግማሽ ሰዓት የሚሆን ነው። አሁን እኔ ከድኜ ያበሰልኩት ቲማቲሙ ያው ውሃ ስለሚተፋ ለሰስ ባለ እሳት ብዙ ባልበዛ ቀስ እያደረግን እንደኔ እንደዚህ ጨመር አድርጋችሁ አንድ ላይ የምታበስሉት ከሆነ በደንብ መብሰል ይፈልጋል። የሚጣፍጥ እንዲሁ እንደዚህ በመሃል እያየን በደንብ ቢያንስ አንድ ሰዓት ተኩል በቃ መብሰል አለበት በደንብ እና ስንቀምሰው ጨው ባይኖረውም እንኳን አሁን እኔ ትንሽ ጨው አደርጋለሁ። ባይኖረው እንኳን ስንቀምሰውና ሽታውም የሆነ ደስ የሚል ሽታ ሲበቃው ይመጣል። ስንቀምሰውም ደስ የሚለንን ጣዕም ሲመጣልን ድረስ እናበስላለን ማለት ነው። አሁንም በድጋሚ ደግሞ አበስለዋለሁ። ትንሽ ይቀረዋል። ስጎይን እያበሰልኩኝ አሁን እየበሰለ ነው። በጎን እኔ ደግሞ ፓስታ ለመቀቀል ጥጄ ነበረ። ዘይት አረኩበት፣ ጨው አረኩበት ፓስታዬን። ከዛ እኔ ቀጫጭን ፓስታ ነው የምወደው፣ በጣም ቀጫጭን ፓስታ። ያው አዲስ ሰው ወደ ኪችን ሲሄድ ካለ መስበር አያስፈልግም። እንደዚህ ጫን ማለትና በሹካ ዘይቱ እንዳይያዝ ዘይቱ እንዲነካው እንደዚህ ማድረግ ነው። በቃ ለትንሽ ደቂቃ እንደዚህ ዘይቱ እንዳይያዝ ማለት ነው። እንዲያዝ ስንፈልግ ዘይት አንጨምርም። ፓስታ ፍርኖ ምናምን ሲሆን እና አሁን ሱጎዬ ደግሞ ሶሴ እንደዚህ በጣም ቆንጆ ሆናለች። በጣም በልስልስ ባለች በትንሽ እሳት ረጅም ነው ያበሰልኩት። መጀመሪያ ሳሳያችሁ ግማሽ ሰዓት፣ አሁን ሳሳያችሁ 40 ደቂቃ ምናምን በደንብ ነው ያበሰልኩት። እና እንትኑን አሁን የጥብስ የደረቀውን የጥብስ ቅጠል ጨመርኩኝ። እሳት እሱ መጨረሻ ላይ ነው የሚጨምረው። ብዙ እሳት አይወድም። ብዙ እሳት ባይነካው ጥሩ ነው። ቁንዶ በርበሬ ትንሽ፣ የጥብስ ቅጠሉ መጨረሻ ላይ ነው የምናደርገው። ጨውም አድርጌያለሁ ቅድም ግን አልበቃውም። ያረጋግን እንደዚህ አሁን እንቀምሳለን ማለት ነው። በጣም የሚጣፍጥ ነው። በጣም ቆንጆ ራት ሲያምራችሁ አሁን ቀመስኩት። ጨውም ቅመሙም እንቀምሳለን ማለት ነው። ጨው ከሌለው አይጣፍጥም።
ጨመርኩኝ እንደዚህ ጫው የምትፈልጉትን ያህል ማለት ነው ጫው መብላት የሌለበት ሰው አለ እንደዚህ አድርገን ላላ እንዲል የሚፈልግ ሰው ካለ ላላ ያረጋል ዘይቱ ትፍት አድርጓል ይሁት ማለት ፓስታን እንደዚህ ነው መሆን ያለበት ድርቅ ካለ አይጣፍጥም ዘይት ይፈልጋል ማለት ነው አሁን ደግሞ አቅርቤ ፓስታዬ ላይ ሶሴን አድርጌ አሳያችኋለሁ ይሄን ይመስላል ይበቃዋል አሁን በጋለው ብቻ እሳት አጥፍቼ ትንሽ ተፈክ ይላል በቃ ፓስታዬ በስሏል ፓስታ ስናበስል ቶሎ መቅመስ አለብን ሸረፍ ይያረግን ማለት ጥርስ ላይ ያዝ ሲያረግ ነው እንጂ ሲቦካ በጣም ሲበስል ጥሩ አይደለም እንደዚህ በቃ ላላ እንትን ያለ በጣም ያልበሰለ ጥርስ ላይ ስንበላው ያዝ ትንሽ የሚያረግ ኖርማሊ እንደዛ ነው የሚቀቀለው እሺ ያው ፓስታዬን እንደዚህ ያልቦካ ፓስታ እንደዚህ ሲያውት ደስ የሚል ሶሴን ከላይ አድርጌ ቃሪያ ነስንሼበታለሁኝ የሚፈልግ ሰው ማለት ነው የሚፈልግ ሰው ደግሞ ፐርስሊ ቅጠል መነስነስ ይችላል የማይፈልግ ሰው ቃሪያውንም ፐርስሊውንም ትቶ ሶሷን ብቻ አድርጎ መብላት ይችላል እና የዛሬው ቪዲዮዬ ይሄንን ይመስል ነበር በጣም ቆንጆ ነው እንደዚህ እሺ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ በሰላም እንገናኝ ቻው